የዚህ ከንብረት ማስመለስ በተመለከተ ጋር ተያይዞ የተነሳው የረቂቅ ሕግ ጉዳይ በተመለከተ እንግዲህ ሕጉ ገና ረቂቅ ነው፣ እኛም አላየ ነው። ምናልባት ምን አይነት ኢምፕሊኬሽን ይኖረዋል የሚለው ነገር እንደ ውጭ ጉዳይ ማለት ነው፣ እንደ ውጭ ጉዳይ በተለይ ከዲያስፖራ ጋር በተያያዘ ሕጉን አይተን የሚያስከትላቸው ችግሮች ካሉ እንደ ተቋም አስተያየት የምንሰጥበት ይሆናል። እንግዲህ ህጉን እያረቀቀ ካለው አካል ጋር የምንነጋገርበት ይሆናል። ከኢዩ ቪዛ ሪስትሪክሽን ጋር በተመለከተ የኢትዮጵያ መንግስት ከዚህ ቀደም ከአውሮፓ ህብረት ጋር በተለይ በህብረቱ አባል ሀገራት ውስጥ የመኖሪያ ፍቃድ ሳይኖራቸው በህገወጥ መልኩ ሲኖሩ የነበሩ ዜጎቻችን በሰላምና መብታቸው ተጠብቆ እንደዚሁም በፈቃደኝነት ላይ በተመሰረተ እንዲመለሱ ለማድረግ ብሔራዊ ኮሚቴ አቋቁሞ ወደ ስራ ገብቷል። ይሄ ኮሚቴ ስራውን እየሰራ ባለበት ወቅት የአውሮፓ ህብረት ካውንስል ያወጣው ውሳኔ ነበረ። ዞሮ ዞሮ ይሄ ውሳኔ የሁለቱን አካላት ትብብር አፌክት በማያደርገው መልኩ አሁን ስራዎች ተጠናክረው ቀጥለዋል። በዚህ ረገድ በተለይ በአውሮፓ ህብረት ሀገራት ውስጥ መመለስ አለባቸው ተብለው በህብረቱ አባል ሀገራት የተለዩ ኢትዮጵያውያን ተብለው የተቀመጡ ስደተኞች አሉ። እነኚህን ስደተኞች እንደ ሀገር በእኛ በኩል የሚሰራው የመጀመሪያው ስራ ኢትዮጵያዊነታቸውን ማጣራት ነው። በዚህ ረገድ የተቋቋመው ኮሚቴ ከዚህ ቀደም ወደ ተለያዩ ሀገራት ተጉዞ ይህንን የማጣራት ስራ ሲሰራ ነበረ። አሁን ደግሞ በቅርቡ ተለይተው ተቀምጠዋል የተባሉ ኢትዮጵያኖች ያሉባቸው ሀገራት ጋር በመሄድ ኢትዮጵያዊ መሆናቸውን የሚያረጋግጥ ይሆናል። ኦልሬዲ ስራዎች መስመር ውስጥ ያሉበት ሁኔታ ነው ያለው። ያንን ተከትሎ ማንነታቸው ወይም ዜግነታቸው ኢትዮጵያ የሆኑ ካሉ የመመለሻ ሰነድ በማዘጋጀት ወደ ሀገር እንዲመለሱ የሚደረግ ይሆናል። ከስቱዲዮ ጀምሮ እስከ አራት መኝታ ቤት ድረስ ቅድም እንደነገርኳችሁ 26 አይነት በሚገርም ዲዛይን ይዘን የመጣ ነው ማለት ነው። ዲኤምሲ በብዙ ነገሮች የሚለይ በጣም የሚያምር ግዙፍ መንደር ነው። ለምሳሌ ከሌሎች ሪል ስቴቶች ደግሞ አንድ አመት ተኩል ያህል ጥናት ፈሽቶብን ነው ወደ ሪል ስቴት ሴክተሩ የገባ ነው። ከዛ በፊት ግን ወደ 42 የሚጠጉ ቪላዎችን በሳይታችን ላይ ይዘን መጥተናል። ሶ እንደነገርኳችሁ ቅድም ትልቅ መንደር ነው። ስለዚህ በብዙ ነገሮች ተለይተናል ብለን እናስባለን። ግን በጣም ዩኒክ የሚያደርገን ሁለት ነገሮች አሉ። አንደኛው ፕሮዳክታችን በጣም ኤክሰለንት የሆነ ፕሮዳክት ነው ያለን። ሁለተኛው ደግሞ ዴሊቨሪ ታይምን አቮይድ፣ ይሄ ብዙ ከስተመሮች የሚጨነቁበትን የዴሊቨሪ ፕሮብለም ሶልቭ ለማድረግ አልሙኒየም ፎርምወርክ የሚባል አዲስ ቴክኖሎጂ ነው ይዘን ወደ ገበያ መጣ ነው። ሶ ፕሮዳክታችንን ብታዩት ከሌሎች ሪል ስቴቶች ሰርቪስ ኳርተሩን፣ ፕራይቬት ኤሪያውን እና ሰሚ ፕራይቬቱን ለይቶ ይዞ የመጣ ድርጅት ነው። በጣም የትም የማይገኝ ፕሮዳክት ነው ይዘን የመጣ ነው። አልሙኒየም ፎርምወርኩ ደግሞ በጣም ፈጣን የሆነ የግንባታ ሂደት ነው ያለን። በ28 ቀን የሚሞላው የሚፈጀው የስላብ ሙሌት በ7 ቀን ስላባችን እየሞላን ቶሎ ቶሎ ተአምረኛ ስራ እየሰራ ነው የምንገኘው ማለት ነው። ሳይታችን ላይ ሄደን ማየት እንችላለን። ሌላው የንግድ ሱቆች አሉ። ከ28 ካሬ ጀምሮ እስከ 900 ካሬ ድረስ በተለያዩ አማራጮች በተለያዩ ቪዎች ብዙ የንግድ ሱቆች አሉን ማለት ነው።